እንደሚታወቀው መንግስት ለሲቪል ሰርቫንት ሰራተኞች በየጊዜው የደሞዝ ጭማሪም ሆነ ማሻሻያ ሲያደርግ ከጭማሪው እኩል ምናልባትም ከፍ ባለ ደረጃ ሊሆን ይችላል የሚነሳው አንዳንድ ያልተገባ ትርፍ የሚሹ የአገሪቱ ነጋዴዎች በተለያየ ምርቶች ላይ የሚያደርጉት ከፍተኛ የሆነ የዋጋ ጭማሪ ነው። ይህን አሳሳቢና በአገሪቱ ላይ የኑሮ ውድነትን ችግር የሚጋርጥ እስካሁንም ለመቆጣጠር ያልተቻለ ድርጊት በህብረተሰቡ ላይ የሚያስከትለው አሉታዊ ተጽዕኖ ቀላል የሚባል አይደለም። መንግስት በተለያየ ጊዜ ኪራይ ሰብሳቢ የሆኑ ነጋዴዎችን ለመቆጣጠር ከትላልቅ ጥሬ እቃዎች እስከ ስክሪፕቶ ድረስ የዋጋ ተመን እስከ ማውጣት የተለያዩ ፖሊሲዎችን ነድፎ ቢንቀሳቀስም ውጤታማ ነበር ለማለት ግን በፍጹም አያስደፍርም። ዘንድሮም ለመንግስት ሰራተኞች የተደረገውን የደሞዝ ጭማሪ ተከትሎ የአገሪቱ ነጋዴዎች እንደለመዱት አላግባብ የሆነን ትርፍ ለማጋበስ የተለያዩ ኢፍትሐዊ ድርጊቶችን በአደባባይና በጠራራ ፀሐይ እየፈጸሙ ይገኛሉ። ከነዚህም መካከል ከመደበኛው የግብይት ስርዓት ውጪ ምርትን የመደበቅና የማከማቸት፣ የተለያዩ ምርቶች ላይ በተለይ የግብርና ውጤቶች ላይ አትክልትና ፍራፍሬን ጨምሮ ከፍተኛ የዋጋ ጭማሪ መቆለል፣ መስፈሪያና ሚዛንን በማዛባት ሸማቾችን ማጭበርበር ወዘተ። ታዲያ መንግስት ይህን ሁኔታ ለመቆጣጠር ምን አይነት እንቅስቃሴዎች እያከናወነ ይገኛል? ጉዳዩ የሚመለከተው የንግድ ሚኒስቴር የካቲት 28 2009 ዓ.ም በንግድ አሰራርና ሬጉላቶሪ ዘርፍ ሚኒስትር ዴታ አቶ አሰድ ዚያድና በንግድና ኢንዱስትሪ ሚኒስቴር በኩል ሁኔታውን ለመቆጣጠር በመንግስት በኩል እየተወሰደ ስላለው እርምጃ ጋዜጣዊ መግለጫና ከተለያዩ ሚዲያ አካላት ለተገኙ ባለሙያዎች ለተነሱ ጥያቄዎች ምላሹን ሰጥቷል። ድሬቲዩብም በዚህ ወቅታዊና አንገብጋቢ ጉዳይ ላይ ያተኮረውን ጋዜጣዊ መግለጫ እንድትከታተሉት እንዲህ ያቀረበላችሁ። ሰላም። በሀገራችን ወይም በሀገራችን ባለፉት 25-26 ዓመታት ከዚህ የኢኮኖሚ ስርዓት ተላቃ ወደ ነፃ ገበያ ኢኮኖሚ ስርዓት በገባችበት ወይም በተጀመረችበት ማግስት ወይም ከዛ ወዲህ በበርካታ ነጋዴዎች ወይም በሚሊየን የሚቆጠሩ ነጋዴዎች ወደ ንግድ ስርዓቱ እንደተቀላቀሉ ይታወቃል። በሚያቀርቡት ምርትና አገልግሎት በዋጋ በጥራት እንዲሁም በአቅርቦት ህብረተሰቡን ፍላጎት ለማሟላትና ተገቢው የሆነውን ትርፍ ለማግኘት እየተወዳደሩ ያሉ ወይም ጥሩ ፉክክር እያደረጉ ያሉ በርካታ ነጋዴዎች አሉ። ለሀገርም ኢኮኖሚ እድገት ትልቅ አስተዋጽኦ እያበረከቱ ነው ያሉት። ይህ በእንዲህ እንዳለ አንዳንድ ነጋዴዎች ወይም አንዳንድ ነጋዴዎች የነፃ ገበያው መርህ በሚጣረስ ወይም በሚጥስ አይነት መልኩ ጸረ ውድድር የሆኑ ተግባራትን ሲፈጽሙ ይስተዋላሉ ወይም ሲፈጽሙ የሚታይበት ሁኔታ ነው ያለው። በንግዱ ማህበረሰብ መካከል ፍትሃዊ የሆነ የንግድ ውድድር እንዳይኖር ወይ ደግሞ የሸማቹ ማህበረሰብ መብትና ጥቅም በሚጥስ አይነት መልኩ የሚንቀሳቀሱ ወይም ሊነግዱ የሚሞክሩ ነጋዴዎች እንዳሉ ለማወቅ ተችሏል። በተለይ በቅርብ ጊዜ በንግድ ሚኒስቴር እና ሌሎች በሚመለከታቸው ተቋማት በተደረገ የገበያ ዳሰሳ በክልሎች በአዲስ አበባ እና በክልሎች በተደረገ የገበያ ዳሰሳ ለዜጎች ወይም ለመንግስት ሰራተኛው መንግስት ያደረገውን የደሞዝ ጭማሪ ተከትሎ አንዳንድ ነጋዴዎች በአንዳንድ ክልሎች በዕለታዊ ፍጆታ በሚውሉ መሰረታዊ ሸቀጦችና አትክልትና ፍራፍሬን ጨምሮ አለአግባብ ምክንያታዊ ያልሆነ ዋጋ የጨመሩበት አግባብነት የሌለው ዋጋ ጭማሪ ያደረጉ መሆኑን ለማወቅ ተችሏል። እንግዲህ ደሞዝን መንግስት የሚጨምረው ወይም የጨመረው በህዝብ ላይ በዜጎች ላይ ችግር እንዲፈጠር ሳይሆን ከዜጎች ላይ ችግር እንዲፈታ እንደሆነ ይታወቃል። ኢኮኖሚውን፣ ገበያውን፣ የዜጎችን የሸማቹን የኑሮ ሁኔታ ለማረጋጋት እንደሆነ ይታወቃል። ነገር ግን ሸማቹ ማህበረሰብ
የሚያማርሩ በሸማቹ ላይ አላግባብ ጫና የሚፈጥሩ ፍትሃዊ ያልሆነ ዋጋን የሚወስኑ ወቅትና ገበያን እየጠበቁ ዋጋ የሚያንሩ አንዳንድ ነጋዴዎች እንዳሉ ታውቋል ማለት ነው። እንግዲህ ከመደበኛ ሌላኛው የታየው በዳሰሳው ከመደበኛው የግብይት ስርዓት ውጪ ምርትን በመደበቅ ሆርድ በማድረግ ማለት ነው ገበያ ላይ እንዳይወጣ በማከማቸት አርቲፊሻል የሆነ እጥረት ወይም ሾርቴጅ በመፍጠር በሸማቹ ማህበረሰብ ላይ ችግር የሚፈጥሩ ወይም አላግባብ ጥቅም ለማግኘት የሚሞክሩ የሚፈልጉ ነጋዴዎች እንዳሉ ታይቷል ማለት ነው። ሌላው በተደረገው ዳሰሳ ከስነልክ ጋር ተያይዞ ወይም ደግሞ የልኬት መሳሪያዎችን መስፈሪያ መሳሪያዎችን በማዛባት ለአብነትም ሚዛንና የነዳጅ ዲስፔንሰሪዎችን በማዛባት ሸማቹን ማህበረሰብ ለማደናገር ወይም ለማጭበርበር የሚሞክሩ አንዳንድ ነጋዴዎች እንዳሉ የታየበት ሁኔታ ነው ያለው። እንግዲህ እነዚህ ችግሮች የታዩ ችግሮች ህገ ወጥና እርምጃን የሚያስወስዱ እስካሁንም ችግር ፈጥሮ በተገኙት ላይ በተለያየ እርከን ደረጃ የተለያዩ እርምጃዎች እየተወሰዱ ያለበት ሁኔታ ነው ያለው። ነጋዴው በነጻነት መወዳደር አለበት። የምንከተለው ነጻ የገበያ ስርዓት ነው። የነጻ ገበያ ኢኮኖሚ ስርዓት ነው የምንከተለው። ይህ ብሎ ማለት እንደፈለጉ በዜጎች ላይ የፈለጉት ዋጋ ጭነው ችግር መፍጠር ሳይሆን በጥራት በውድድር በጥራት በዋጋ እና በአቅርቦታቸው ተገቢ በሆነ መንገድ ተወዳድረው ተገቢውን የሆነ ትርፍ ማግኘት የሚችሉበት ስርዓት እንደመሆኑ መጠን ነጋዴው በፍትሃዊነት መወዳደር መቻል አለበት። የሸማቹ ማህበረሰብ መብት መከበር አለበት፣ መጠበቅ አለበት። ሸማቹ ለከፈለው ተመጣጣኝ ዋጋ ተመጣጣኝ ምርትና ግብአትን ማግኘት መቻል አለበት። ይህ ካልሆነ አስቸጋሪ ነው የሚሆነው። እነኚህ ችግር በሚፈጥሩ ወይም ከነኚህ መሰል ድርጊታቸው በማይቆጠሩ ወይም በማይታቀቡ አንዳንድ ነጋዴዎች መንግስት እርምጃን ይወስዳል። እንደሚታወቀው በየደረጃው በተለይ በአዲስ አበባ መሰረታዊ ሸቀጦችን በመደበቅ ገበያ ላይ ችግር የፈጠሩ በአስተዳደሩ እርምጃ ተወስዶባቸዋል። በቀጣይም ተጠናክሮ መቀጠል አለበት ማለት ነው። ሸማቹ ማህበረሰብና ወይም ነጋዴው ማህበረሰብ እነዚህ ችግር ፈጣሪ ነጋዴዎችን ማጋለጥ አለባቸው፣ መጠቆም አለባቸው። ለዚህም በ8478 እና በ8077 የነጻ የስልክ መስመሮቻችን ላይ በመጠቆም
ተጠያቂ እንዲሆኑና ህግና ስርዓት እንዲከበር ማድረግ አለባቸው። በአዲስ አበባና በየክልሉ የሚገኙ የሸማቾች ጥበቃ ባለስልጣናት ወይም የሸማቾች ጥበቃ ባለስልጣን ተቋማትና የንግድ ቢሮዎች ተገቢውን የሆነ ክትትል እያደረጉ የእርምት እርምጃ መውሰድ ይጠበቅባቸዋል። የንግድ ሚኒስቴርም በቀጣይ በተደራጀ መልኩ የተጠናከረ እርምጃን ይወስዳል። ስለዚህ በአጠቃላይ እንግዲህ ያለው በሀገራችን ላይ በአንዳንድ ክልሎች በተደረጉ ዳሳዎች የተገኙ ግኝቶች ወይ ደግሞ የተፈጠሩ ችግሮች እነኚህ ናቸው። ከዚህ ችግር በአጭር ጊዜ መላቀቅ አለብን ወይ ደግሞ ከችግሩ መፈታት አለበት መፍትሄ መገኘት አለበት የሚል ነው ማለት ነው። ምናልባት ምታነሱ ጥያቄው ካለ በጥያቄዎች ከደሞዝ ጭማሪ ሲያረግ እንዲህ አይነት የዋጋ ጭማሪዎች ይከሰታሉ፣ በተለይም በመሰረታዊ ሸቀጦች ላይ እና ለዚህ ደግሞ የንግድ ሚኒስቴር አስቀድሞ ያደረገው ዝግጅት ካለ ምን ይመስላል? እንደገና አሁንስ የተወሰዱ እርምጃዎች በግልጽ ምንድን ናቸው? ምናልባትም ንግድ ፍቃድ እስከመሰረዝ ሊሆን ይችላል እና ለሌላው ነጋዴ ሳስተምሮ ለቀጣይ እንደዚህ አይነት ጭማሪዎች እንዳያደርግ ምንድን ነው የወሰዳችሁት እርምጃ? ማለት እርምጃ እንወስዳለን ብቻ ከማለት በትክክል እርምጃውን አሳውቆ ለሌሎችም ትምህርት ቢሆን ምንድን ነው የተደረገው ነገር? ጥሩ። እሺ፣ አቤት። ከዚህ ከአግባብ ያለውን የዋጋ ጭማሪ በእርግጥ አሁን በእኛ ሀገር ነባራዊ ሁኔታ የአንድ ጊዜ ወይም ደግሞ የደሞዝ ጭማሪን ተከትሎ የሚመጣ ክስተት ብቻ ነው ወይ? ጉዳዩን ሁሌ የምናየው ለምሳሌ የምግብ መጠጦችን ወይም ምናምን ብናይ 50 ብር መሸጥ ያለበት ኪሎ ስጋ 130 ብርና ከዛ በላይ የሚሸጠው አሁን ደሞዝ ስለተጨመረ አይደለም፣ እየኖርንበት የመጣ ነው ሂደት ነው፣ አላግባብ የሆነው የዋጋ ጭማሪ እና የደሞዝ ጭማሪው ደግሞ ቀስቃሽ የሆነ ምክንያት ነው ለመንግስታት የተደረገው። ስለዚህ እንደ ንግድ ሚኒስቴር እንደዚህ አይነት አላግባብ የሆኑ ንግድ የዋጋ ጭማሪዎችን ሁሌ አሁን ደግሞ በማቅረቡ ነው እጥረት የተፈጠረው። ችግር አለ ወይም እጥረት አለ የሚለው ነገር የተነሳ ጥያቄ ነው። እንደምታስታውሱት 2004-05 ድረስ ከምግብ ሸቀጦች ጋር ተያይዞ ተፈጥሮ የነበረው የዋጋ ንረት ወይም የዋጋ ግሽበት ኢንፍሌሽን ብለን ብንለው ሁለት ዲጂት ገብቶ የነበረበት ማህበረሰቡ በጣም ችግር ውስጥ ገብቶ የነበረበት ወቅት ነበር። አንዳንድ ያው ነጋዴዎች አሁን ላይ እየተፈጠረ ካለው በላይ ችግር ሲፈጥሩ የነበረበት ወቅት ነበር። ገበያን ለማረጋጋት ይህን የተፈጠረውን የዋጋ ግሽበት ለማስተካከል መንግስት መሰረታዊ በሆኑ ሸቀጦች ላይ ድጎማ በማድረግ ሰብሲዲን በማድረግ በተመረጡ ነጋዴዎች ወደ ሀገር እንዲገቡ እና ለህዝብ በቀጥታ እንዲደርሱ በማድረግ ሁለት ልጅት የነበረው ባለ ሁለት ወይም አሃዝ የነበረው የኢኮኖሚ ከምግብ ሸቀጥ ጋር ተያይዞ የነበረው ኢንፍሌሽን ወደ አንድ ዲጂትም ዝቅ ብሎ እንዲወር አስችሎታል ወይም እንዲያደርግ ሆኗል። ይህ ማለት ውጤት ነው ያመጣው፣ ችግርን የፈጠረ ሳይሆን ችግርን የፈታ መፍትሄ ነው መንግስት የወሰደው። ይህ በእንዲህ እንዳለ በአሁኑ ጊዜ ቅድም ካነሳችሁት ችግር ጋር በተለይ አዲስ አበባ ላይ እነኚህ መሰረታዊ ሸቀጦች ሆርድ የሚያደርጉ ወይም የሚደብቁ
ነጋዴዎች አሉ፣ ማህበራቶች አሉ። ሱም በአዲስ አበባ ላይ ብቻ በተወሰኑ ክፍለ ከተማዎች በተደረገ ጥናት ወይም ዳሰሳ ችግሩ በስፋት መኖሩን ታይቶ እንደ ንግድ ሚኒስቴርም የአዲስ አበባ አስተዳደር እርምጃ የወሰደበት ሁኔታ ነው ያለው። አሁን በቅርብ ጊዜ ደግሞ ያው ትሬንዱ የቆየ ነው። ችግሩ ዛሬ ላይ አንዳንዶቹ ሊያባብሱት የፈለጉ ቢሆንም የቆየ ነው ብላችሁ አላችሁ፣ ትክክል ነው። እንዲያውም ኢቨንቶችን እየጠበቁ በዓላትን እየጠበቁ የሚጨምሩበት ዋጋን የሚጨምሩበት ሁኔታዎች ይስተዋላሉ። ይሄን እንግዲህ በመደበኛነት በዘላቂነት ችግሩን ለመፍታት የንግድ ሚኒስቴር በሁሉም ክልሎች ደረጃ ተግባራዊ እየሆነ ያሉ ፓኬጆችን በመቅረጽ ስራ ላይ እንዲውሉ አድርጓል። የንግድ ሪፎርም ፓኬጅ በአገር ደረጃ ስራ ላይ እንዲውል አድርጓል። የተለያዩ ይሄንን ሊከታተሉ የሚችሉ አደረጃጀቶች በክልሎችም እንዲፈጠሩ ተደርጓል። እዚህ ጋር ግን ይህንን ስራ እንዲሰሩ የተፈጠሩ አደረጃጀቶች በክልልም ሆነ በፌደራል ደረጃ በተገቢው መንገድ ኃላፊነታቸውን በመወጣት ችግር ፈጣሪዎችን በየወቅቱ እየተከታተሉ እርምጃ እየወሰዱ በማስተካከል ደረጃ ክፍተቶች አሉ፣ ችግሮች አሉ። ስለዚህ እነኚህ ችግሮች መዘጋት አለባቸው ወይም ደግሞ መፈታት አለባቸው የሚል ነገር ነው ያለኝ። አንድ ነጋዴ ሲነግድ መንግስት ወይም ንግድ ሚኒስቴር እንዲከታተላቸው ስልጣን በተሰጠው የመሰረታዊ ሸቀጦች ላይ ዋጋን ይወስናል። ዋጋን እየወሰነ በየወቅቱ በሚዲያ ለማህበረሰቡ ያሳውቃል። ነገር ግን ያንን ዋጋ ያለማክበር ከዛ በላይ ዋጋን ቆልሎ ወይም ጨምሮ አላግባብ ጥቅምን ማግኘት የሚፈልጉ ነጋዴዎች አሉ። እርምጃም እየተወሰደ ይገኛል። የተወሰዱት ምንድናቸው? የሚወሰዱት ምን ሊሆኑ ይችላሉ ተብሎ ለተነሳ እንደተባለው አስተዳደራዊና ህጋዊ እርምጃዎች እየተወሰዱ ነው ያሉት፣ ተጠናክሮ ይቀጥላል። አስተዳደራዊ ብለን ስንል ፍቃዳቸውንም እስከ መሰረዝ ድረስ እነኚህ ህገወጥ ነጋዴዎች ፍቃዳቸው እስከ መሰረዝ ድረስ ይደረሳል። ዋናው ግን ንግድ ሚኒስቴር አደረጃጀቶች፣ አሰራሮች እንዲስተካከሉ ማድረግ፣ ግንዛቤ እንዲፈጠር የማስተማር ስራውን የማስቀጠል ስራዎችን ነው በስፋት እየሰራ ያለው። ክልል ላይ ያሉ የንግድ መዋቅሮች እንዲጠናከሩ ተገቢውን የሆነ ክትትል እንዲያደርጉ የማጠናከር ስራ ነው እየተሰራ ያለው። ስለዚህ ይህን ስራ በቀጣይ አጠናክረን የምንቀጥል ይሆናል ማለት ነው። ደሞዝ ሲጨመር ወይ ደግሞ መንግስት ደሞዝ ሲጨምር እንዲህ አይነት ላይ እንዳለ ወይ ደግሞ ዋጋን የሚጨምሩ ነጋዴዎች አሉና ንግድ ሚኒስቴር
ለዚህ ዝግጅት አድርጎ ነበር ወይ ለሚለው እንግዲህ ዛሬ ላይ አሁን ያቀረብን ያለ ነው በተደረገው ዝግጅትና በተፈጠሩት ችግሮች ላይ በተወሰዱ እርምጃዎች ላይ ነው እየተነጋገርን ያለ ነውና ራሱን የቻለ ኮማንድ ፖስት አለ በረግድ ሚኒስቴር ደረጃ የሚከታተል በየክልሉ በሀገር ደረጃ ያለውን የገበያ ሁኔታ መረጃ እያሰባሰበ ለውሳኔ የሚያቀርብ ኮማንድ ፖስት አለ በዛ መሰረት የተሰሩ ስራዎች ናቸው እነኚህ ችግሮችንም እንዲለዩና እርምጃ ተወስዶ እንዲስተካከሉ ያበቁት ማለት ነው ስለዚህ እነኚህ ናቸው ጠይቁ ጥያቄዎች ምናልባት በዚህ ጉዳይ ላይ አንድ ሌላ ሰጥ ጀማሪ ሰው የሚያነሳ ካለ ወስጄ ወደ ቻምበር ወይ ደግሞ ወደ አቶ ኑረዲን እንገባለን ማለት ነው እነዛ ተቋማት በትክክል ቀጥታ ለህብረተሰቡ ለታችኛው ማህበረሰብ እንደዚህ አይነት ችግሮችን እንዲፈቱ ከማድረግ አንፃር ምን እየሰሩ ነው የሚባለው በትክክል እየተገመገመ ነው ወይ ከተገመገመስ የሚያሳየው ውጤት ነውና በመጨረሻ በመንግስት የሚደገፉ ቢሆንም ፕራይቬት ሴክተሩ የግል ባለሀብቱ በዚህ ላይ እንዲሰማራና የገበያ ማዕከላትን እንዲገነባ በማድረግ መንግስት ብዙ ድጋፍ እያደረገ ያለበት ሁኔታ ነው ያለው። በዚህም በሁሉም ክልሎች ማለት ይቻላል የገበያ ማዕከላቶች ተገንብተው አገልግሎት እየሰጡ ያለበት አምራቹን ከሸማቹ እንዲገናኝ እያደረጉ ያለበት ሁኔታ ነው ያለውና እሱ እንግዲህ በዚሁ በአቅራቢያችን ባሉት የኦሮሚያ ገበያ ማዕከላት ማየት የምንችለው ጉዳይ ነው። በሌሎችም ክልሎች በሁሉም ማለት ይቻላል በርካታ የገበያ ማዕከላቶች እየተገነቡ ህብረ ስራ ዩኒየኖች ሆኑ ሌሎች የግል አምራች አርሶ አደር ወደ ገበያ አቅርቦ ምርታቸውን የሚሸጡበት ሁኔታ እየተመቻቸ ነው የሚገኘው ማለት ነው። ሌላው እንዲህ አይነት ችግሮች ሲፈጠሩ ገበያን እንዲያረጋጋ መንግስት ያቋቋሙ አለ በጅምላ አለ ምን ያህል ኢፌክቲቭ ነው ምን ያህል ውጤታማ ነው ገምግማችሁታል ወይ ብሎ ያነሳው ጥያቄ አለ። አለ በጅምላ አንደኛ በሁሉም ክልሎች በሁሉም ከተሞች ወይም በሁሉም ትላልቅ ከተሞች ሱቆችን በመክፈት በተመጣጣኝ ዋጋ በተለይ እጥረት የሚታይባቸውን ምርቶች ለዜጎች እንዲያቀርብ የተቋቋመ ድርጅት ነው። በዛም ደረጃ እየሰራን ያለው ነገር ግን በሚፈለገው ደረጃ እንዲያሉ ችግሮችን እየፈታ ነው ወይ ያለው? ችግሮችን በየወቅቱ የሚፈጠሩትን እንዲህ ያሉ የዋጋ ጭማሪዎችን ወይም ደግሞ የኢኮኖሚ ችግር የሚፈጥሩ የዋጋ ጭማሪዎችን ለማስተካከል ሚናውን በሚገባው ተወጥቷል ወይ ብለን ስንል አልተወጣ። የተለያዩ ችግሮች አሉ። ያቀም ውስንነቶች አሉ። የተደራሽነት ችግር አለው።
ስለዚህ ቀጣይ ላይ ንኚ የታዩ ችግሮችን በመፍታት በገበያን በማረጋጋት ረገድ ሚናውን እንዲወጣ ወይም ኃላፊነቱን እንዲወጣ በርካታ እየተሰሩ ያሉ ስራዎች አሉ። በንግድ ሚኒስቴርም ድጋፍ አሁን ራሱን ችሎ በኮርፖሬሽን እንዲደራጅ አደረጃጀቱ በኮርፖሬሽን እንዲታቀፍ ይደረገበት ሁኔታ ነው ያለው። በቅርብ ጊዜ ስለዚህ በቀጣይ ንግድ ሚኒስቴር እነኚህ ከተቋሙ ጋር ያሉት ችግሮች ለመፍታት እያደረገ ያለው ጥረት አጠናክሮ የሚቀጥል ይሆናል ማለት ነው። ሰሞኑን ከዚህ ከንግድና ዘርፍ ማህበራት ምርጫዎች ጋር ተያይዞ በኢትዮጵያ ንግድ ዘርፍ ማህበራት አካባቢ ችግሮች በተመለከተ ሰፋ ያለባቸው ምርጫዎች ምሽከራ አክሲዮን ማህበራት በተመለከተ እየተሰራ ያለው አጣሽ ነገር ነው። የንግድና ዘርፍ ማህበራት ምክር ቤቶች በኢትዮጵያ ሁለት አፌክስ ያላቸው የኢትዮጵያ ዘርፍ ማህበራት ምክር ቤት አለ። የንግድ ዘርፍ ማህበራት ምክር ቤት ደግሞ ዋናው ነው። ከዚህ ጋር ተያይዞ በየክልሉ የንግድና ዘርፍ ማህበራት ምክር ቤቶች እና የዘርፍ ማህበራት ምክር ቤቶች አሉ። የንግድና ዘርፍ ማህበራት ምክር ቤቶች ማቋቋሚያ አዋጅ 341/1995 እነኚህን ማህበራት የማደራጀት፣ የመከታተል፣ የመቆጣጠር ስልጣንን ለንግድ ሚኒስቴር ነው የሰጠው። በ2003 እንደገና ንግድና ኢንዱስትሪ ሚኒስቴር ደግሞ ሁለት ቦታ ከተለያዩ በኋላ በአስፈጻሚ አካላት ማቋቋሚያ አዋጅ ላይ የንግድ ዘርፉን በተመለከተ ንግድ ሚኒስቴር እየመራ ሲሄድ የማኑፋክቸሪንግ ኢንዱስትሪ ዘርፎች ደግሞ በኢንዱስትሪ ሚኒስቴር ስር እየተደራጀ እንዲሄድ የተደረገበት አግባብ አለ። ሰሞኑን በ2009 የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ምርጫን አስመልክቶ ከየክልሉ ቅሬታዎች እየቀረቡ ዋናው የኢትዮጵያ ንግድና ዘርፍ ማህበራት ምርጫ አልተከናወነም። በዚህም ላይ ንግድ ሚኒስቴር በጉዳዩ ላይ የአዋጅ በግልጽ ያስቀመጠው በተዋረድ በታች የሚገኙ በክልል፣ በዞን፣ በከተማ፣ የወረዳ የሚገኙ ምክር ቤቶች አሳታፊና ፍትሐዊ የሆነ ምርጫ ማከናወናቸው ሲረጋገጥ ነው የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ምርጫ የሚያከናውነው። ስለዚህ ከአለፈው ዓመት ሚያዝያ ጀምሮ እንዲሁም ከነሐሴ በኋላ ወደ 5 የሚሆኑ የንግድ የዘርፍ ማህበራት ምክር ቤቶች በአዋጁ መሰረት ምርጫችንን ሳንመርጥ በመተዳደሪያ ደንባችን መሰረት ህጉን ሳንጠብቅ ምርጫዎች እየተካሄዱ ነው እና ንግድ ሚኒስቴር በዚህ ጉዳይ ላይ አክት ማድረግ አለበት የሚል እንቅስቃሴ ተነስተው ነበር። ለዚህ እንደመነሻነትም የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት ምርጫ፣ የአዲስ አበባ የዘርፍ ማህበራት ምክር ቤት ምርጫ፣ የትግራይ ክልል የዘርፍ ማህበራት ምክር ቤት ምርጫ፣ በአማራ ክልል የንግድና የዘርፍ ማህበራት ምክር ቤት ምርጫ እና እንዲሁም በደቡብ ክልልም እነዚህ ጥያቄዎች ተነስተው ነበር። ይህንን መነሻ በማድረግ የንግድ ሚኒስቴር ባለፈው ጥር ወር ላይ ሊከናወን የነበረውን የንግድና የዘርፍ ማህበራት ምክር ቤቶች ሀገራዊ ምክር ቤት ምርጫ ላልተወሰነ ጊዜ እንዲራዘም አድርጎ በታች በተዋረድ የተከናወኑ ምርጫዎች እንዲጠሩ አድርጓል። በዚህም መነሻነት በአንደኛ ደረጃ የአማራ ክልል ንግድና ዘርፍ ማህበራት ምክር ቤት ምርጫ የምርጫውን ህግና የራሳቸውን የምርጫ መተዳደሪያ ደንብ ያልጠበቀ መሆኑን የአማራ ክልል ንግድ ቢሮ ባጣራውና ባረጋገጠው መሰረት በአንድ ወር ጊዜ ውስጥ የንግድና ዘርፍ ማህበራት ምክር ቤቱ ምርጫውን በድጋሚ እንዲያከናውን ውሳኔ ያገባል። የኢትዮጵያ የዘርፍ ማህበራት ምክር ቤት ምርጫን ደግሞ የሚከታተለው አካል የኢንዱስትሪ ሚኒስቴር ነው። የኢንዱስትሪ ሚኒስቴርም በዛ ምርጫ ላይ በራሱ የኢትዮጵያ የዘርፍ ማህበራት ምክር ቤት ምርጫ መተዳደሪያ ደንብ መሰረት ከሁለት ጊዜ በላይ በውድድር ላይ የተሳተፉ የተመረጡና ወደ አመራርነት የመጡ አካላት እንዳሉ በማረጋገጥ የዘርፍ ማህበራት ምክር ቤቱም በድጋሚ ምርጫው እንዲያከናውን ውሳኔ ሰጥቷል። ከዚህ ጋር ተያይዞ የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤትንም በተመለከተ ከአዲስ አበባ ንግድ ቢሮ መረጃዎች ደርሰውናል። እነኚህ እንቅስቃሴዎች የሚያሳዩት የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ምርጫ በተዋረድ ከታች ያሉት አሳታፊ ምክር ቤቶች ምርጫ መከናወኑና ዲሞክራሲያዊና ፍትሐዊ መሆኑ ሳይረጋገጥ ወደዚህ የሚወከሉ አካላትም በእያንዳንዱ የክልል ዘርፍ ምክር ቤት ሳይረጋገጥላቸው የሚመጡ እስከሆነ ድረስ ይህ ምርጫ መከናወን የሚችለው ከታች ያሉት ምክር ቤቶች ቅድም የጠቀስኳቸው እንደገና እንዲያከናውኑ ተካሄዱ ቢሆን ውሳኔ ላይ ተደርሷል። በዚህ መሰረት ንግድ ሚኒስቴር የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትና የክልል ንግድና ኢንዱስትሪ ቢሮዎች በጋራ በመሆን የተዋረድ ምርጫዎችን እንዲያከናውኑ ውሳኔ ተሰጥቷል፣ አቅጣጫም ተቀምጧል። በዚህ መልክ ከአንድ ወር 15 ቀን ባለው ጊዜ ውስጥ ይከናወናል የሚል ነገር ነው ያለው። የአክሲዮን ማህበራትን በተመለከተ ከዚሁ ጋር ተያይዞ የንግድና ዘርፍ ማህበራት አዋጅ 341/1995 ክፍተቶች እንዳሉበት አይተናል። አዋጁ ከወጣ ኦልሞስት 14 ዓመቱ ነው። አደረጃጀት ላይ የዘርፍ ማህበራት ሞር ኢንዱስትሪ፣ ግብርና፣ ቱሪዝም ያሉ ዘርፍ ማህበራት
የሀገሪቱን ኢኮኖሚ እድገት የሚደግፍ እንቅስቃሴ እንዲያደርጉ እዚህ ቦታ ላይ ተጽዕኖ መፍጠር ሲገባቸው አብዛኛውን ስራ የያዘው የንግድ ዘርፉ ብቻ መሆኑ አይቷል። እነኚህ ደግሞ እየተጠናከሩ እየመጡ ያሉ ኢንዱስትሪና የሌሎች ዘርፎች በዚህ ቦታ ውስጥ ያላቸው አግባብ ያለው ቦታ በአዋጁ ላይ በማሻሻያ መካተት እንዳለበት ተቀምጧል። ይህንንም የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት አዋጅ 341/1995ንም የማሻሻል ስራዎች እየሰራን ነው። የመጀመሪያው ድራፍት ረቂቅ ወጥቷል። ከሴክተር መስሪያ ቤቶች ጋር ዳብሮ እንዲመጣ እንቅስቃሴ ያደርጋል ማለት ነው። ሌላው የአክሲዮን ማህበራት ነው። በአክሲዮን ማህበራት አዋጅ ላይ የራሳቸው የሆነ ከፋይናንስ ተቋማት ውጭ ያሉ የአክሲዮን ማህበራትን የሚያስተዳድር አዋጅ የለንም። ያለን የንግድ ህጉ የንግድ ምዝገባና ፈቃድ አዋጅ ቁጥር 982/2008 ነው። እዛ ላይ አክሲዮን ማህበራት ያው ከሚደራጅ የማህበራት አይነቶች ውስጥ አንዱ ሆኖ ህዝብ ገንዘብ በማዋጣት አክሲዮን በመግዛት በቦርድ በማኔጅመንት እየተዳደሩ ወደ ውጤት የሚመጡ ነገሮች ናቸው አክሲዮን ማህበራት። ስለዚህ የዚህ አሰራር ላይ ያሉ ክፍተቶች መፍታት የሚያስችል የአክሲዮን ማህበራት አደረጃጀትና አሰራር አዋጅ ረቂቅ አዘጋጅተናል። ይህ አዋጅ በንግድ ሚኒስቴር ማኔጅመንትና የበላይ አመራር ዳብሮ ግብአት ተሰጥቶት አሁን ወደ ሁለተኛው ስቴጅ ወደ ስቴክ ሆልደርስ ወይም ወደ ባለድርሻ አካላት ውይይት ለማድረግ በቀጣይ ሳምንት እቅድ ተይዟል። ከዛም በመቀጠል የአክሲዮን ማህበራት ኦነር የሆኑት የአክሲዮን ማህበራት ናቸው፣ ከእነሱም ጋር ውይይት የሚደረግበት ይሆናል። የህግ ጉዳይ እስከሆነ ድረስ ደግሞ የአክሲዮን ማህበራት አደረጃጀትና አሰራርን አዋጅ ከህግ ባለሙያዎች ጋርም አንድ ዘርፍ ውይይት ካደረግን በኋላ ወደሚመለከተው አካል ወደ ፌዴራል ጠቅላይ አቃቤ ሕግ አዋጁን ለመላክ ዝግጅት ላይ ነው። እነኚህ ሁለቱ ስራዎች ያው የአክሲዮንና ንግድና ዘርፍ ማህበራት ክትትልና ድጋፍ ዳይሬክቶሬት በሰኔ ወር 2007 የተቋቋመው ባለፈው አንድ አመት ከስድስት ወራት ውስጥ ሲሰራቸው የነበሩና ክፍተቶቻቸው ተለይተው መፍትሄዎቻቸው በአዋጅ ላይ እና አክሲዮን ማህበራቱንም የንግድና ዘርፍ ማህበራቱንም በማደራጀት በቅርበት አብሮ በመስራት ከንግድና ዘርፍ ማህበራት ጋር የሚነሱ ጥያቄዎች ኢንዲፔንዳንት በነፃ ፍላጎት የተቋቋሙ ማህበራት መሆናቸው እንደተጠበቀ ሆኖ ሊያቋቁማቸው የመጣውን አዋጅ እንዲሁም በዚህ አዋጅ መነሻነት ራሳቸው ያዋቀሩትን መተዳደሪያ ደንብ መጠበቅ መንግስት እዚህ ላይ ጣልቃ የሚገባበት ጉዳይ አይደለም። ከዛ ስርዓት ሲወጡና ከአዋጅ ውጭ ሲሆኑ ግን ወደ ስርዓት ማስተካከል ስራ ስላለበት ንግድ ሚኒስቴር በዚህ መልኩ እየሰራ ያለ መሆኑን ነው። በእነኚህ ጉዳዮች ላይ ሰሞኑን በተለያዩ መልክ ጥያቄዎች እየመጡ ስለነበረ ኢንኬዝ ጥያቄዎቻችን በጋራ መመለስ እንችል ነው ዛሬ ላይ ይህ መልክ ኢንዱስትሪ ዘርፍ ማህበራት ኢንዱስትሪ እና ኢንዱስትሪ የዘርፍ ምክር ቤት እኮ 110,000 ብር ነው አሁን ካዝና ያለው። ኢንዱስትሪ የሚወክለው ያ ዘርፍ ነው። ስለዚህ አሁን ላለው ብጥብጥ ልክ እንደቀደሙ እንደዋጋው ማለት ችግሩ አሁን የመጣ ያለ በፊት የነበረ ችግር ነው። ስለዚህ ይሄን ነገር ለማድረግ የመጨረሻ ውሳኔ ትሰጣላችሁ። ሁለት አንዳንድ ምግቦች አያገባችሁም ተብላችኋል። ከአማራ ጻፍ ወንድዳሽ አይቻለሁ የአማራ ንግድ ቢሮ የተሳተፈበት እንደዳገር የተበረሰች ያለው አያገባችሁም ተብላችኋል። እና እዛ ጋር ያሉ ሰዎች ድርብርብ ያሉ ሰዎች ናቸው። ያ ነገር እንዴት ነው ትክክለኛ ነጋዴዎች ናቸው ወይ ብላችሁ ትሻችኋል። እነዚህ ሰዎች እኔ አንዳንድ ጊዜ ሳስበው ነጋዴዎች ናቸው ወይ የሚለውን ነገር እጠራጠራለሁ። ለምን ግለሰቦች ናቸው? አሁን አዋጁ እንደዚህ ይላል። አሁን ችግር አለ ባለው አዋጅ መሰረትስ ትክክል እንዲሰራ የንግድ ሚኒስቴር ዘግይቷል። ከዚህ በኋላ ስለሚፈጠሩ ደግሞ የጋራ መድረክ መምራቱን ብቻ ነው የገባበት። አሁን እንደምን እንዳነሳው ካለፉት ሁለት ወራት ወዲህ ግን የምናያቸው ነገሮች በግልጽ የታዩት ነገሮች የንግድና ዘርፍ ማህበራት ምክር ቤቶች ከተቋቋሙበት አዋጅና ካላቸው መተዳደሪያ ደንብ ይወጡ ሰው ንግድ ሚኒስቴር የመጨረሻ ውሳኔ ይሰጣል ወይ? አዎ ይሰጣል። ምርጫ ማራዘምን የሚያክል ትልቅ ውሳኔ በንግድ ሚኒስቴር የንግድና ዘርፍ ማህበራት ምክር ቤቶች ማቋቋሚያ አዋጅ ተጠሪነቱ ለንግድ ሚኒስቴር መሆኑን ፕላቲን ባይናስ በግልጽ ነው። ሶ የኛ ስራ መሆኑን አሁን ተቀበለናል። እነኚህ ትክክለኛ ነጋዴዎች ናቸው። ይሄ ነው ትልቁ የችግሩ ቁልፍ ምንድነው? እንዴት ነው የሚመለሰው? አዋጁ በግልጽ አስቀምጧል። የክልል ንግድና ዘርፍ ማህበራት ምክር ቤቶች በክልል ንግድ ቢሮዎች ነው የሚቋቋሙት። ነጋዴ መሆናቸውን የሚያረጋግጠው የክልል ንግድ ቢሮ ነው። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤትም ከየክልሉ የግብር ከፋይ መለያ ቁጥር ያላቸውን የስራ ፍቃድ ዘርፍ በማየት ነው የንግድ ምክር ቤት አባላት የሚመስሉ። ትልቅ ሺፍት እና ለውጥ እየመጣ ያለው አሁንም በአማራ ክልል ብታዩ፣ በትግራይ ክልል ብታዩ እውነተኛውን ነጋዴ የማደራጀት ስራ ሲሰራ በኢትዮጵያ ንግድና ዘርፍ ማህበራት በአዲስ አበባ ንግድና ዘርፍ ማህበራት ላይ ምንሄድ ካሉት ነጋዴዎች ከ10-12% የሚወስ ናቸው። ይታል ነጋዴውን ይደግፋሉ ብለን ካልን አደረጃጀቱ ላይ መስራት ይቻላል። አሁንም እኛ የተነሳ ነው ከአደረጃጀቱ በትክክል ነጋዴዎችን አቅፏል ወይ?
ዘርፍ ማህበራት ውስጥ የሚሳተፉት ዘርፎች ናቸው። ዘርፎችስ ምን አይነት ናቸው? እርግጥ በአዋጁ 916/2008 ወደ ኢንዱስትሪ ሄዷል። ኢንዱስትሪ ሄዱት የኢንዱስትሪ ዘርፎች ናቸው። ግብርና ዘርፎች፣ ማዕድን ዘርፎች፣ ሌሎች ሴክተር ዘርፎች በየሴክተሮች የሚሄድ ግዴታም እንዳለባቸው እያየን ያለ ነው። ስለዚህ ከአደረጃጀት ጀምረን ነው ስራ መስራት የጀመርነው። ሀገራዊ መዋቅሩ ከመጀመራቸው በፊት የክልል መዋቅራት በዚህ ልክ ተደራጅተዋል። ቀደም እንዳልኩት አሳታፊና ዲሞክራሲያችን አርገዋል። በትክክል ነጋዴዎች እየተመረጡ ነው። መተዳደሪያ ደንባቸው የኢትዮጵያ ንግድ መሰረት ማህበራት ናትና የዘርፍ ማህበራት ናትና በሁለት የምርጫ ዘመን ለመሆኑ ተገድቦ ተቀል አሁን የምናያቸው የዚህ ተመራጮችን ከሁለት በላይ የተመረጡ መሆናቸው ከላይ ደግሞ መስራት እንዲችሉ እያደረገ ነው። የገባንበት ነው መዘግየትም መስራት እንኳን አንድ አመት ውስጥ ፋይዳ ያለው ስራ እንዳልሰራ ዘንድሮ ላይ መታገል እንደተጀመረም እያየን ነው። እንቅስቃሴው ሲጀመር ደግሞ ሳንድዊች መደረጉ ሚዲያዎች ላይ እየሰጡ ያሉ መግለጫዎች ልክ ሚኒስቴር ምንም እንዳልሰራ ነው። እነኚህ ድርጅቶች የተመዘገቡት በንግድ ሚኒስቴር እና በንግድ ቢሮዎች ነው። ምዝገባቸውን እስከ መሰረዝ የሚደርስ እርምጃ መውሰድ ይቻላል። ግን የተደራጁት በነፃ መብት ፍላጎታቸው እስከሆነ ድረስ ፍላጎታቸው መጠበቅ መዘግየቱን እንወስደናል። የትክክለኛ ተወዳዳሪ እና የትክክለኛ አባል መሆኑ ምርጫ ያህል ማጣራት ስራ እየሰራን ነው። ይህን ጥያቄ ስናነሳ ብዙ ጭቅጭቆች እና ብዙ ብሎኮች እየገጠሙ ይህን ለማድረግ ግን ቁርጠኛ አቋም በንግድ ሚኒስቴር በኩል አለ፣ በንግድ ቢሮዎች በኩልም አለ። እንደ ንግድ ሚኒስቴር ለክልል ንግድ ቢሮዎች ይህንን ውክልና በአግባቡ የመስጠት ስራም ችግር ካለ እንሰጣለን ብለን እያዘጋጀን ያለ ነው። እስከ ወረዳ ድረስ ያሉት የምርጫ የንግድና ዘርፍ ማህበራት ምክር ቤቶች በዚህ ስርዓት ውስጥ አልፈው እንዲመጡ የማድረግ ስራ እንሰራለን ብሎ ነገር ስቲያ